ቀን የሚያወራው ስለ ወፎች ነው። ባልደረባዬ መሐመድ በወፎች ጉዳይ የአእዋፍ ሳይንስ ባለሙያ አነጋግሯል። አቶ ይልማ ደለለኝ ይባላሉ። በኢትዮጵያ ዱር እንስሳት ጥበቃና ልማት ድርጅት ውስጥ አማካሪ ናቸው። ለመሆኑ በራሪ ወፎችን ልክ እንደ ቀይ ቀበሮና ዋሊያ ያቺ ወፍ የኢትዮጵያ ወፍ ናት ማለት እንችላለን? አቶ ይልማ ምላሽ አላቸው። አዎ፣ በጣም የሚገርመው ከድንበር የማይዘሉ ኢትዮጵያ ውስጥ ብቻ የሚገኙ አዋፍ አሉ። ለሀገር ታማኝ፣ በፖለቲካው ታማኝ እንደምንለው አይነት አይደለም። እነሱ የራሳቸው የፍጥረት ሰንሰለት አለ። 19 ኢትዮጵያ ውስጥ የሚገኙ 14 ኤርትራ ውስጥ የሚገኙ ምክንያቱም ቅርብ ጊዜ አንድ ሌላ አዲስ ብርቅዬ ተገኝተዋልና። በአጠቃላይ ኢትዮ ኤርትራ ውስጥ 19 እና 14 ስንት ነው? ወደ 33 ዝርያዎች አሉ ለማለት። እርግጥ ነው ብዙ ቆንጆ ቆንጆ ወፎች አሉ። ቱሪስቶች ግን የወፎችን መልክ ሳይሆን ዝማሪያቸውን ብቻ ለመስማት ብለው ሊመጡ ይችላሉ። ቶይልማ፣ እንግዲህ ይሄ የግለሰቡ ምርጫ ነው። ግን አሁን የተወሰኑ የአዋፍ ዝርያዎች አሉ በድምፃዊነታቸው የታወቁ፣ ድምፃቸውም እጅግ በጣም የሚረብሹም አሉ። እንደጋጋናው አይነቱ ምናምን ነው አሁን ይረብሻል። ግን በጣም ጣፋጭና ዝማሪያቸው እጅግ በጣም የተወደደ አይነት ዝርያዎች አሉ። እነዛ በእንግሊዝኛ ሶንግ በርድስ ነው የሚባሉት። መዝሙር ወይም ዘፈን የአንድ የግለሰብ ምርጫ እንደሆነ ሁሉ የአንድ የወፍም ድምፅ ልክ መለኪያው በጣም ፐርሰናል ነው፣ ሰብጀክቲቭ ነው ማለት ነው። ግን አሉ በጣም ጣፋጭና ሜሎዲየስ የሚባል አይነት ፍሰት ያለው ድምፅ የሚያወጡ አሉ። ኩልል የሚል እንደ በፉጨት አሁን ለምሳሌ ብዙ ጊዜ ሰው በጣም ጣፋጭ አድርጎ መዘመር ይችላል። እንደዛ በቃ የሆነ የሚያማልል ድምፅ ያላቸው አሉ። በተለይ ደን ውስጥ የሚኖሩ ወፎች ብዙ ጊዜ ጥሩ ድምፅ አላቸው። በአጠቃላይ ሲታይ ወፎች በጣም የሚገናኙት በድምፃቸው ነው። ትንንሾች ወፎችም ቢሆኑ ድምፃቸው ኃይለኛና ሩቅ የሚሰማ ነው። በዚህ ላይ ደግሞ እጅግ መልካም ነው። እንደ ዋሊያና ቀይ ቀበሮ የኛ የሚባሉ አንድ ሁለት ብለው ወፎችን በስም ሊነግሩኝ ይችላሉ? ይቻላል። ላለፈው ወደ 7 ዓመት ያህል የሰራሁበት አንድ ዝርያ አለ። ደቡብ ኢትዮጵያ ውስጥ ቦረና አካባቢ የሚገኝ ነው። ሊበን ላርክ ይባላል። ይሄ በጣም እኔ ይደንቀኛል። ወይል መድነቁ ከምን ጋር የተያያዘ ነው? በቃ ኦልሞስት አሁን ለመጥፋት ኦልሞስት የቀረበ ነው። ምክንያቱም ኤንደሚክ ስለተባለ ተመችቶት ይኖራል ማለት አይደለም። ኢትዮጵያ ውስጥ በጣም ብዙ አይነት ችግሮች አሉ። ይሄ ወፍ ኦልሞስት ለመጥፋት የቀረበ ነው። እንደውም የዓለም ሁሉ ትኩረት የሳበ ወፍ ነው። ምክንያቱም በአሁኑ ሰዓት ከፍተኛ ርብርብ እየተደረገለት ነው። ሌላው በጣም የሚገርመኝ ወፍ እንደዚሁ እሱም ቦረና ውስጥ ነው ያለው፣ ስትሬስማንስ ቡሽክሮ ይባላል። እሱም እንደዚሁ ከ10,000 ስኩዌር ኪሎ ሜትር በታች ባለ ቦታ ውስጥ ነው የሚገኘው። የተለያየ አደጋ የተጋለጠ ነው፣ ግን በተሻለ ቁጥር ላይ ይገኛል። ሊበን በቁጥር ምን ያህል ነው ያሉን? ሊጠፋ ሊበን ውስጥ ወፎቹ ከ200 አይበልጡም። 200 ማለት በጣም ትንሽ ነው ለአንድ ወፍ ዝርያ። በታላቁ የህዳሴ ግድብ የውሃ ሞላልና የድርቅ ማካካሻ ላይ የኢትዮጵያ ግብጽና ሱዳን የህግና ቴክኒክ ባለሙያዎች ውይይት ቢያደርጉም ስምምነት ላይ ሊያደርስ የሚችል የጋራ ሰነድ ማዘጋጀት እንዳልተቻለ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በትዊተር ገጻቸው አስታውቀዋል። ስምምነት ላይ መድረስ ያልተቻለው የድርድሩ አቅጣጫ ትኩረቱን በመቀየሩ እንደሆነም ታውቋል። ምህረት አስቻለው ዝርዝር አላት። ስምምነት ላይ ያልተደረሰው የሰነዱ ትኩረት ስለ ግድቡ የውሃ ሞላልና አለቃቀቅ መሆን ሲኖርበት ማን ምን ያህል የውሃ ድርሻ ይኑረው የሚለው ላይ እንዲሆን በመደረጉ እንደሆነ ስማቸው እንዲገለጽ ያልፈለጉና ለጉዳዩ ቅርበት ያላቸው ባለሙያ ለቢቢሲ ገልጸዋል። እኚህ ባለሙያ በውሃ ክፍፍል ላይ ለመነጋገር እንደ አገር ዝግጁ አይደለንም፣ የድርድሩ ዓላማም አይደለም ይላሉ። እሳቸው እንደሚሉት ከግድቡ የውሃ ሞላልና አለቃቀቅ ጋር በተያያዘ ድርቅ፣ የረዥም ጊዜ ድርቅና ተከታታይ ድርቅ በሚሉ ሰነዱ ላይ በሰፈሩ ሀሳቦች ትርጓሜ ላይም ስምምነት ላይ መድረስ አልተቻለም። ስለዚህም የኢትዮጵያ የሕግ አርቃቂዎች በእነዚህና በሌሎች ምክንያቶች ሰነዱ ላይ የሰፈሩ በርካታ ነጥቦችን በጥያቄ ምልክት ውስጥ ለማስቀመጥ ተገደዋል። ይህ ማለት ደግሞ በብዙ ነገሮች ላይ ስምምነት ላይ መድረስ አለመቻሉን ያሳያል። ትልቁ ነገር ሰነዱ የውሃ ድርሻ ክፍፍል ላይ ሊያተኩር አይገባም ነበር። ወደ አሜሪካ የሄደው የኢትዮጵያ የሕግና የቴክኒክ ባለሙያዎች ቡድንም እዚህ ላይ ለመነጋገር ስልጣን አልተሰጠውም። ስለ ውሃ ድርሻ ክፍፍል ኢትዮጵያ ከግብጽና ከሱዳን ጋር ብቻ ሳይሆን ከ10ሩም የተፋሰሱ ሀገራት ጋር ነው መነጋገር ያለባት ይላሉ።
የታላቁ ህዳሴ ግድብ ውሃ ሞላልና አለቃቀቅ ድርድርን በተመለከተ በአሁኑ ወቅት የሶስተኛ ወገን ጣልቃ ገብነት መኖሩ አጠራጣሪ አይመስልም። መጀመሪያ ላይ የኢትዮጵያ መንግስት፣ አሜሪካና ዓለም ባንክ በድርድሩ ታዛቢዎች እንጂ አደራዳሪዎች አይደሉም ብሎ የነበረ ቢሆንም ዛሬ ላይ አደራዳሪነታቸው አጠያያቂ አይመስልም። እኚህ የቢቢሲ ምንጭ እንደሚሉትም አሜሪካና ዓለም ባንክ የአዲስ አበባ የመጀመሪያው ስብሰባ ላይ በታዛቢነት ተቀመጡ፣ ግብጽ ካይሮ ላይ በታዛቢነት ቀጥለው ሱዳን ካርቱም ላይ አደራዳሪ ሆኑ። ከዚያም ተመልሰው አዲስ አበባ ላይ አደራዳሪነታቸውን ቀጠሉ። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት መጀመሪያ ላይ ፓርላማ ቀርበው ከህዝብ ተወካዮች ለተነሱላቸው ጥያቄዎች ምላሽ በሰጡበት ወቅት ስለ ግድቡ የተናገሩትም ይህንኑ የሚያረጋግጥ ነው። እንደተባለው የአሜሪካ መንግስትና ወርልድ ባንክ ሶስቱን ሀገራት ለማደራደር ጥያቄ አቅርበው ከሁሉም ወገን ድርድር ሲካሄድ ቆይቷል። አሜሪካና ዓለም ባንክ ኢትዮጵያ ላይ ከፍተኛ ጫና ማሳደርና ማስፈራራት ደረጃም ደርሰዋል ይላሉ ባለሙያው። እሳቸው እንደሚሉት አሜሪካና ዓለም ባንክ በኢትዮጵያ ተደራዳሪዎች በኩል የሚነሳን ሀሳብ በፍጹም ለመቀበል ፍላጎት የላቸውም። ይልቁንም እየተቀበሉ ያለው የግብጽና የሱዳንን ሀሳብ ብቻ ነው። በህዳሴው መጀመሪያ ጀምሮ ለኢትዮጵያ ሳይሆን ለራሷ ጥቅም ስትል ከኢትዮጵያ ጎን ቆማ የነበረችው ሱዳን አቋሟን ቀይራ ከግብጽ ጎን መሰለፏንም ባለሙያው ያረጋግጣሉ። እሳቸው እንደሚያብራሩት የተጣለባት ማዕቀብ እንዲነሳላት የምትፈልገው ሱዳን ይህን ፍላጎቷን ይዛ ስትመጣ፣ አሜሪካ በበኩሏ በርካታ ቅድመ ሁኔታዎችን አስቀምጣለች። ምናልባትም የሚሉት እኚህ ምንጭ ትናንት እንደተሰማው የቀድሞውን የሱዳን ፕሬዚዳንት ኦማር ሐሰን አልበሽርን ለዓለም አቀፉ የወንጀለኞች ፍርድ ቤት አሳልፎ መስጠት ሱዳን ያሟላችው አንድ ቅድመ ሁኔታ ነው። በህዳሴው ግድብ ጉዳይ ደግሞ ከግብጽ ጎን መቆም ሁለተኛው ቅድመ ሁኔታ ሲሆን ይህንንም ሱዳን እየፈጸመች ነው። ጠቅላይ ሚኒስትር አብይ በፓርላማ ንግግራቸው ነገሮች መስመር እየያዙ ነው ማለታቸው የሚታወስ ነው። እስካሁን በነበረው የድርድር ሂደት ለአሜሪካ መንግስትም ለወርልድ ባንክም ምስጋና ማቅረብ የሚያስፈልገው ሶስቱንን ስንነጋገር ልንግባባባቸው ያልቻልናቸው በጣም በርካታ ፖይንቶች በሚያውቁና አቅም ባላቸው ፊት ስንወያይ መልስ እያገኙ መጥተዋል። ብዙዎቹ በቀላሉ ምንግባባባቸው ግን ስንጨቃጨቅ የከረምንባቸው ጉዳዮች። ባለሙያው ግን ሶስተኛ ወገን ማስገባት ኢትዮጵያን ዋጋ ማስከፈል ጀምሯል። ግብጽ፣ ሱዳን፣ አሜሪካና ዓለም ባንክ በአንድ ወገን፣ ኢትዮጵያ አጣብቂኝ ውስጥ በሌላ ወገን ሆና ድርድሩም 4-1 ሆኗል ይላሉ። እየተካሄደበት ያለው መንገድ በሙሉ አደገኛ ነው፣ መቆም አለበት ሲሉም ያሳስባሉ። በግድቡ ጉዳይ የኢትዮጵያ ሕግ አርቃቂ ቡድን አሁንም በአሜሪካ ይገኛሉ። ከቢቢሲ አማርኛ አጫጭር ዜናዎችን እንሆ። ኬንያን በፈርጣማ ክንዳቸው ለ24 ዓመታት የገዟት ዳንኤል አራፕ ሞይ ዛሬ ቀብራቸው ተፈጽሟል። ሞይ የተቀበሩት በናኩሩ አውራጃ ውስጥ በግል እርሻቸው ቅጥር ነው። ዳንኤል አራፕ ሞይ የሞቱት ባለፈው ሳምንት እዚህ ናይሮቢ በሚገኝ የግል ሆስፒታል ውስጥ በ95 ዓመታቸው ነው። የራሽያ አንድ የእስር ቤት አለቃ ፍርድ ቤት 3 ዓመት ፈርዶበት ይግባኝ ይላል ሲባል እዚያው ፍርድ ቤት ራሱን በጥይት ደብድቦ ገድሏል። ሰውየው ሽጉጡን ታጥቆ እንዴት ፍርድ ቤት ሊቆም እንደቻለ አልታወቀም። ዳኛው ፍርዱን እንዳሰሙ ነው ቪክቶር ራሱን ያጠፋው። በእርግጥ ቪክቶር የደረጃ 4 ካንሰር ታማሚ ነበር። አንጎላዊቷ የናጠጠች ሀብታም ኤዛቤል ሳንቶስ የፖርቹጋል የባንክ ሂሳቧ እንዳይንቀሳቀስ ታገደ። ኤዛቤል አባቷ ጆስ ኤድዋርድ ዶስ ሳንቶስ የአንጎላ ፕሬዚዳንት ሳሉ ነው ቢሊዮን ዶላር መንዝራና መዝብራ የናጠጠችው በሚል ክስ ቀርቦባታል። እሷ ግን ይህ ሁሉ ፖለቲካዊ ድራማ ነው ትላለች። በጣሊያን ጥቁርና መጤ ጠሉ የአክራሪው ፓርቲ ሊቀመንበር ማቴዎ ሳልቪኒ ሊከሰሱ ነው። የሳልቪኒን ያለመከሰስ መብት የገፈፈው የጣሊያኑ ሸንጎ ግለሰቡ ስደተኞችን ባህር ላይ እንዲቆዩና እንዲንገላቱ በማድረጋቸው ነው ፍርድ ቤት የሚቆሙት ብሏል። ሳልቪኒ ተናደው ባደረጉት ንግግር በሰራሁት ስራ ኮራለሁ፣ ፍርድ ቤት የምቆመውም ደረቴን ነፍቼ ነው ብለዋል። በህንድ አንድ አባት በሴት ልጃቸው ደፋሪ በጥይት ተመተው ተገድለዋል። በህንድ እጅግ በርካታ ሴቶች በየዕለቱ ይደፈራሉ። ደፋሪዎቹ የደፈሯትን ሴት ቤተሰቦች ክስ እንዳይመሰርቱም ያስፈራራሉ፣ ይገላሉ። ይኸው ደፋሪም ወላጅ አባቷን ሲያስፈራራቸው ነበር የሰነበተው፣ በመጨረሻም ገድሏቸዋል። ባለፈው ህዳር በህንድ አንዲት ሴት ደፋሪዎቿን ለመጠቆም ወደ ፖሊስ ስትሄድ ነበር በደፋሪዎቿ በእሳት ተቃጥላ እንድትሞት የተደረገው። አድማጮቻችን ለሰዓቱ ያለን ዜና ይኸው ነው። ጠቅላይ ሚኒስትር አብይ አህመድ ባቀረቡት ጥሪ መሰረት የተቋቋመው የዳያስፖራ ትረስት ፈንድ ለመጀመሪያ ጊዜ በ5 ክልሎች 5 ፕሮጀክቶችን ለመስራት የገንዘብ ድጋፍ ለማድረግ
ቃል ገብቷል። በእነዚህ በተመረጡ ፕሮጀክቶችና ሌሎች ተያዥ ጉዳዮች ላይ ከተቋሙ የኮሙኒኬሽን ኃላፊ ሃና አጥናፉ ጋር ቆይታ አድርገናል። እስካሁን ምን ያህል ገንዘብ ተሰበሰበ? በቅድሚያ ያቀረብንላችሁ ጥያቄ ነበር። አሁን እንግዲህ አመት አለፈው ገንዘብ መሰብሰብ ከተጀመረ እስካሁን ድረስ ወደ 6 እንግዲህ መጀመሪያ አካባቢ ላይ በየጊዜው ይሄን ያህል ገንዘብ ደረሰ እየተባለ ይገለጽም ነበር። በጣም ፈጣን ነበር። ከተወሰነ ጊዜ በኋላ ደግሞ አገሪቱ ውስጥ ያለው ሁኔታ እንደው ሰው ተስፋ እየቆረጠ ስትዋጾ ማረጉን ቀንሷል የሚባሉ ነገሮች ይሰማሉና እንዴት ነው እናንተ የምትገመግሙት ይሄንን? እውነት ነው ከሀገሪቷ ሁኔታ ጋር በጣም ከፍ ይላል። ጥሩ ስትሆን ሰላም ስትሆን ትንሽ አንድ ነገር በተሰማ ቁጥር ደግሞ ብዙ ካንስሌሽን እና ገንዘባችንን መልሱ የሚሉ ነገር ይመጣል። ግን እንደዛም ሆኖ ደግሞ መርዳቱን ያላቆመ ደግሞ ብዙ ህብረተሰብ አለ። ከአቅሙ በላይ ያዋጣም እየረዳም ያለ አለ። ብዙ ካንስሌሽን በሚመጣበት ጊዜ ዶነር ሰፖርት ቲም የምንላቸው አሉ። የለጋሾችን ጥያቄ ብቻ መልስ የሚሰጡ የበጎ ፈቃደኞቻችን አሉ፣ ያነጋግሯቸዋል። ከመንግስት ጋር ዳይሬክትሊ እንዳይመለከቱት እርግጥ የጠቅላይ ሚኒስትሩ ሀሳብ ቢሆንም አሁን ግን ሙሉ ቦርዱ ደግሞ ራሱን የቻለ በራሱ መወሰን የሚችል ስልጣን ያለው ስለሆነ ምንም ከመንግስት ጋር የሚገናኝ አይደለም እና ምስኪኑን ህብረተሰብ አንበድለው በሀገር በተከፋን ቁጥር በሚል ሲያስረዷቸው የመመለስ ባህሪ እንመለከታለን። ገንዘቤን መልሱ የሚል ጥያቄዎች የሚያነሱ ሰዎች ምክንያታቸው ምንድን ናቸው? የተወሰኑ አሉ፣ በግል ችግር ምክንያት፣ በቤተሰብ መታመም እንደዚህ የሚሉን አሉ። አብዛኛው ግን ዳታውን ከተመለከት ነው አገር ውስጥ እየተደረገ ያለው ሁኔታ ስላላስደሰተን ማቆም እንፈልጋለን የሚሉ አሉ። እነሱ ግን አጥብቀን እንይዛቸዋለን፣ እናነጋግራቸዋለን። ለምን ለይተው እንዲመለከቱት ብዙውን ስናስረዳቸው የመመለስ አዝማሚያ አላቸው። ከተለገሱ ገንዘቦች የመለሳችሁት አለ? ካንስሌሽን በቀን $1 አዋጥተው አዋው የሚመለስ አለ። ምን ያህል ገንዘብ መለሳችሁ ይታወቃል? እጅ ላይ አሁን የለም እንጂ ቼክ አድርገን መንገር እንችላለን። አር ከየትኛው ሀገር ነው እንደው በብዛት የገንዘብ ልገሳው የሚደረገው? ከ90% አሜሪካም ለጋሾቻችን ናቸው እየረዱን ያሉት። ሌላው ላይ እንግዲህ ምናልባት የኛም ተደረገ ይመስለኛል። እስካሁን ድረስ የቀረቡ ፕሮጀክቶች ምን ያህል ናቸው? በዚህ ሳምንት ጨረሻ አለፉ ብለን ያሳለፍናቸው አሉ። እንግዲህ መጀመሪያ ስንቀበል ከ400 በላይ ፕሮጀክት ፕሮፖዛሎችን እየተቀበልነው